ሰላም እንዴት ናችሁ? የቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ የአራዳ ቋንቋ በእንግሊዝኛ ክፍል 1 እናያለን። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉኝ። ቪዲዮንም ከወደዳችሁት ላይክ አድርጉ። በግራ በኩል ያለው በጥቁር የተጻፈው ኖርማል ንግግር ሲሆን በቀኝ በኩል ያለው ወይም በሰማያዊ የተጻፈው የአራዳ ቋንቋን ያመለክታል። I am going to work ለማለት ለመስራት እየሄድኩ ነው ለማለት I am off to work ማለት እንችላለን። I don't know ለማለት አላውቅም ለማለት it beats me ማለት እንችላለን። You are annoying me ለማለት እያናደድከኝ ነው ለማለት You are winding me up ማለት እንችላለን። I am very scared ለማለት I am petrified ማለት እንችላለን። በጣም ፈርቻለሁ ለማለት I agree with you 100% ለማለት ሙሉ በሙሉ እስማማለሁ ለማለት You can say that again ማለት እንችላለን። I took a short sleep ለማለት ትንሽ እንቅልፍ ወስጃለሁ ለማለት I took a cat nap ማለት እንችላለን። I am very busy ለማለት በስራ ተወጥሬያለሁ ለማለት I am swamped ማለት እንችላለን። Let us meet today ለማለት ዛሬ እንገናኝ ለማለት let us catch up today ማለት እንችላለን። she got married አግብታለች የሚለውን she got hitched በሚለው መግለጽ እንችላለን። I am very hungry በጣም እርቦኛል የሚለውን ደግሞ I am starving በሚለው መግለጽ እንችላለን። I am very happy በጣም ደስተኛ ነኝ የሚለው I am over the moon በሚለው መግለጽ እንችላለን። I am very busy የሚለውን በጣም በስራ ተወጥሬያለሁ የሚለው I am swamped በሚለው መግለጽ እንችላለን። ከመጀመሪያው ጋር ትንሽ ይመሳሰላል። I am very tired የሚለው በጣም ደክሜያለሁ ወይም ደክሞኛል የሚለው I am exhausted በሚለው መግለጽ እንችላለን። Sorry I feel asleep የሚለውን ይቅርታ እንቅልፍ መጥቷል ለማለት Sorry I dozed off ማለት እንችላለን። It's very cold outside ውጪ በጣም ይቀዘቅዛል ለማለት It's freezing outside ማለት እንችላለን። Keep it a secret ምስጢር ነው ጠብቅ ለማለት Keep it under wraps ማለት እንችላለን። It's time to study የምናጠናበት ጊዜ ነው ለማለት It's time to hit the books ማለት እንችላለን። Punishment ለማለት penalize ማለት እንችላለን። ቅጣት የሚለውን ይገልጻል። Fine ለማለት ደግሞ penalty ማለት እንችላለን። ፓኒሽመንት እና ፋይን የሚለያዩበት ፋይን ሲሆን የገንዘብ ቅጣት ነው። በብዛት የገንዘብ ቅጣት ፋይን በሚለው መግለጽ እንችላለን። ሆል የሚለውን ኢንታይር በሚለው መግለጽ እንችላለን። በሙሉ የሚለውን ትርጉም ይሰጣል። በተር የሚለውን ደግሞ ኢምፕሩቭድ በሚለው መግለጽ እንችላለን። የተሻለ የሚል ትርጉም ይሰጣል። ሊቱ የሚለውን ደግሞ ከውስ በሚለው መግለጽ እንችላለን። ትርጉሙን ስናይ መነሻ ወይም ምክንያት ማለት ነው። put off የሚለውን በፖስትፖን መግለጽ እንችላለን። ሌላ ጊዜ አስተላለፈ የሚል ትርጉም ይሰጣል። try out የሚለውንም በቴስት መግለጽ እንችላለን። ትርጉሙን ስናይ ሙከራ ወይም ምርመራ የሚለውን ይሰጣል። long የሚለውን ደግሞ በኤክስቴንሲቭ መግለጽ እንችላለን። ሰፋ ያለ ወይም ረጅም የሚለውን ትርጉም ይሰጣል። shy የሚለውን ደግሞ በቲሚድ መግለጽ እንችላለን። ትርጉሙን ስናይ አይናፋር ወይም ፈሪ የሚለውን ለመግለጽ ነው። absolutely የሚለውን ደግሞ በፍጹም ወይም በጭራሽ የሚለውን I feel the same በሚለው መግለጽ እንችላለን። exactly የሚለውን በትክክል ወይም ፍጹም የሚለውን I guess so በሚለው መግለጽ እንችላለን። ክቡራን ቤተሰቦች እስከ መጨረሻው ስለተከታተላችሁኝ በጣም አመሰግናለሁ። ይህ እንግሊዝኛ ለጀማሪዎች የተሰኘ የዩቲዩብ ቻናላችን ነው። አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉ። ቪዲዮንም ከወደዳችሁት ላይክ አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ